هاي هاي سلام إنس تقولي هني يك كسر عليه متملكة تقوله سلام أجوبة يلا أجوبة زيب زعلكم زاري دمو بكراميل يا بده كيك أسرع رجلا شو متشالو وده أسرع روك مقباتي بفيد عادي سونا شو لتشانالي إنكوانو دزي تشانال بسلام بتينا بفكر مت أتو يالكو يكو ياتو يبدو قادن يوتي إنكوان بسلام بتينا بفكر كو ياتو يالكو اندزوم عادي سونا شو يهن فيديو متكاتاتلو كالا شو سرعين كودة داتو لايك نا سبسكرايب يادر رغا شو يودول ملكتان بمنكات بيتا سبون تك ألاك ألولا لهم عدد دي سراوچنا نبار سراوچن عبرن دي سرال إنما مارال سلام فكر عند النتن بهاجراتن إثيوبيا زياب هيرامبلاك يستقلن يعدللن يالكوين يزوتر منيوتي الناس ألو تيسي هون ودع سرارو غابال لهون انتكت عطلون መጀመሪያ ማደርከው የመሰራበት ንቃቀርብና ያዘጋጃቸውን እንቁላሎችን እየሰበርኩኝ እያየሁ ንጹህ መሆኑና ለመሆኑን ያረጋግጥኩኝ ወደ መሰራበት ቃላይ እጨምራለሁ። እዚህ ጋር የሚያስፈልገን 5 እንቁላል ነው። እንግዲህ ውድ ቤተሰቦቼ እንደውል ጊዜው ዛሬም ይጀላችሁ የመጣው በጥቂት ግብአቶች የሚሰራ የኬክ አሰራር ነው። እንግዲህ 5 እንቁላል እዚህ ጋር እንጠቀማለን። እንደዚሁ ቫኒላ እንጠቀምና ከዛን እንመቷለን ለተወሰነች ደቂቃ ለሁለት ለሶስት ደቂቃ ያህል ቆንጆ አድርገን እንመቷለን። ቫኒላ ነው እዚህ ጋር የጨመርኩት። ከዛ በማሽኑ ቆንጆ አድርገን እንመቷለን ከሁለት እስከ ሶስት ደቂቃ በቂ ነው። ቫኒላውን ከእንቁላሉ ጋር ለማዋሃድ ያህል ነው። ሱፐር በምን ከጨመርን በኋላ በደንብ አድርገን ክሬም ስኪውን ስለምንመታው በቂ ነው። እንደዚህ ያድርገን እንቁላሉና ቫኒላውን አንድ ላይ ካዋርኩ በኋላ ስኳር ጨምራለሁ። እዚህ ጋር በማንኪያ ነው በሾርባ ማንኪያ 10 የሾርባ ማንኪያ ስኳር ጨምራለሁ። 10 የሾርባ ማንኪያ በቂ ነው። ለምን መጨረሻ ላይ ክራሜል ስለምንጠቀም በቂ ነው 10 ማንኪያ ስኳር። በመቀጠል ስኳሩንም ከቫኒላና ከእንቁላሉ ጋር ክሬም ስኪውን ድረስ አብረን ቆንጆ አድርገን እናዋህደዋለን። እንደምትመለከቱት ቆንጆዬ ክሬም ሆኖልናል ማለት ነው። ልክ በቂ ነው ብለን ስናስብ እናወጣና ደግሞ ዱቄታችንን እንጨምራለን። አሁን ክሬሙ ሆኖልኛል ብዬ አስላሰብኩኝ በመቀጠል ዱቄቱንም ንፍት አድርጌ እጨምርበታለሁ። እንደዚህ ሁሉ ልክ በሾርባ ማንኪያ ነው አሁን የምጠቀመው። ልክ ስኳሩን በተጠቀምኩበት ልክ አንድ ሁለት ማንኪያ ጭማሪ አድርጌ እጠቀማለሁ ማለት ነው። ሁለት እዚህ ጋር 3 4 እያለን እስከ 12 እንቆጥራለን። 12 የሾርባ ማንኪያ ዱቄት እጠቀማለሁ። በጣም ቀላል ፈጣን የሆነ የኬክ አሰራር ነው። ተወዳጅ እንደዚሁ የሚያኮራ እንግዳ መጥቶባችሁ እንኳን ስፈርታችሁ ብታቀርቡ የሚያኮራ ነው። እዚህ ጋር ፔኪንግ ፓውደር ተጠቅሜያለሁኝ። እዚህ ጋር ጨው ተጠቅሜያለሁኝ። እነዚህን አንድ ላይ አድርጌ እነፈዋለሁ። በቂ ነው። በእንደዚህ አይነት መልኩ ከነፍጬ ከጨረስኩ በኋላ አንድ ላይ አዋህጄ የኬክ ሊጥ አደርጋለሁ ማለት ነው። እንደዚህ ቀስ ቀስ እያልን እናገራብጥና አንድ ላይ እናዋህደዋለን። እንዳይጓጉልብን ቀስ ብለን አንድ ላይ እንለውሰዋለን። ገልበጥ ገልበጥ ማድረግ ብቻ ነው።
እንደዚህ እንግዲህ ቆንጆ ሆኖ ሊጡን ክሬሚ ሆኖልኛል ማለት ነው። በመቀጠል የምሰራበት እቃ እንግዲህ የፈለጋችሁትን ዘይት ወይም ቂቤ ቀብታችሁ ታዘጋጃላችሁ። ልክ እንደዚህ ልክ ይሄንን ልክ እዚህ ጋር እንደዚህ አይነት ቦታ ላይ ስንደርስ ኦቨናችንን ለ10 ደቂቃ ያህል እንለኩሳለን። እንደዚህ ቆንጆ ሆኖ ተስተካክሎልኛል ማለት ነው። በመቀጠል ያዘጋጀሁበትን ፓትራ ላይ ቂቤ ቀብቻለሁኝ። ከዛ እንግዲህ ምንድነው ማድረግ ያዘጋጀሁትን ሊጥ ላይ ጨምረና ለ30 ደቂቃ አበስለዋለሁ። እንግዲህ ተጠቅመናቸው ስኳር እንደዚሁም ዱቄት በጣም ጥቂት ናቸው፣ ግን የሚወጣው ኬክ ቆንጆና የሚያምር ይሆናል ማለት ነው። እንቁላሉ፣ ቫኒላው መጨረሻ ላይ ደግሞ የምንጨምርባቸው ሌሎች ግብአቶች አሉ። እነሱ ሲገቡበት እንግዲህ የሚያምርና የሚጣፍጥ ኬክ ይሆናል ማለት ነው። ቤተሰቦች ስሩ፣ ሞክሩ፣ ትወዱታላችሁ። እንደዚሁም በቀላሉ ቤታችሁ ውስጥ የምታገኙት ግብአት ነው ማለት ነው። እንደዚህ ካስተካከልን በኋላ ራሱ ወደ ላይ መጣት ሲጀምር ይስተካከላል። እንደዚህ ቆንጆ አድርገን ጠግ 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 ድረስ ካደረስ ነው በኋላ ለ30 ደቂቃ ኦቭን ውስጥ አድርገን እናበስለዋለን። እንግዲህ ውድ ቤተሰቦቼ ኬካችን እስኪበስል ድረስ ሌላ ግብአቶች አሉ የምናዘጋጃቸው ለኬኩ ከላይ የምንጨምርበት 1 ሊትር ወተት አለኝ። ኖርማል ወተት ነው የተጠቀምኩትኝ፣ 1 ሊትር ነው የተጠቀምኩትኝ። በመቀጠል ደግሞ የኬክ መስሪያ ክሬም አለ፣ እሱን እጠቀማለሁኝ። ወይም ሽላግዛና ይባላል፣ እሱን እጠቀማለሁኝ። እሱን ደግሞ 500 ሚሊ ሊትር አለኝ። በአጠቃላይ 1 ሊትር ከግማሽ የሚሆን ተጠቅሜያለሁኝ ማለት ነው። ይህ እንግዲህ ኬኩ በስሎ ከወጣ በኋላ እንዴት አድርገን እንደምንሰራው የምናየው ይሆናል። በመቀጠል አንድ ላይ እንደዚህ እናዋህደዋለን፣ ምክንያቱም ክሬምና ወተት ስለሆነ አንድ ላይ እንደዚህ አድርገን እናዋህደዋለን። በቃ በመቀጠል ኬክ እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ በስሎ ወጥቷል ማለት ነው። ከ30 ደቂቃ ከላይም ከታችም እንደዚህ የሚያምር ሆኖ ወጥቷል። ለሁለት ደቂቃ አስቀምጠውና ገለብጠዋለሁ። በምፈልገው እቃ ላይ ግልብጥ አድርገዋለሁ። 2 ደቂቃ በቂ ነው። ጠቅላላ 5 ደቂቃ ያስፈልገናል፣ ትኩሱን ስለምንፈልገው ማለት ነው። ይሄን ኬክ ትኩሱ ያስፈልገናል። ስለዚህ ይሄኛው መልሼ በዚህ እቃ ስለሆነ የምሰራው ገለብጠውና እቃውን እንደዚህ አጥቤ አስተካክዬ አመጣዋለሁ። በመቀጠል ያዘጋጀሁትን ወተትና ክሬም እጨምርበታለሁ፣ ምክንያቱም ኬኩ መብረድ ስለሌለበት እዚህ ጋር ቶሎ ፈጠን ብለን እናዘጋጀዋለን። እዚህ ጋር በቂ ነው። በቂ 3 በእንደዚህ 3 ጨምሬያለሁኝ። በቂ ነው፣ ሞልቶልኛል። 4ቱ ማዕዘን ላይ እኩል ሆኖልኛል ወተቱ። በመቀጠል እያጋገርኩትን ኬክ ከላይ እጨምርበታለሁ። ድፍት አድርጌ በአፉ ቂጡ ወደ ላይ እናደርግና አፉን ወደ ታች እናደርገዋለን ማለት ነው። በእንደዚህ አይነት መልኩ ኦቨናችሁ ኃይለኛ ከሆነ 25 ደቂቃ በቂ ሆኖ ማለት ነው። አሁን በሳ እናደርግና የቀረውን ወተት ደግሞ ከላይ እንጨምርበታለን። ትኩስ ስለሆነ ይመጥልናል። ግዴታ ኬኩ ትኩስ መሆን አለበት፣ ቶሎ ያዘጋጀነውን ግብአት እንዲመጥል። በእንደዚህ አይነት መልኩ መታመት አድርገን እንበሰዋለን። ይሄ ኬክ እንግዲህ ሲሰራ መጨረሻ ላይ በምንቆርስበት ሳጭ ለቅለቅ ያለ ነው መሆን ያለበት። ውስጡ ወተቱ ከታች ቀረት ሲል ምናምን እንዴት እንደሚጣፍጥ እንዴት እንደሚያምር ልነግራችሁ አልችልም። እንደተለመደው ስሩ፣ ሞክሩት ነው። በመቀጠል ያዘጋጀነውን የወተትና የክሬም ፈሳሽ እላዩ ላይ እናደርጋለን። እዩት እንዴት አባቱ እንደሚመጠው እዩት። ትኩስ ስለሆነ የመምጠጥ ኃይል አለው ማለት ነው። እንግዲህ 1 ሊትር ከግማሽ እንዴት አድርጎ እንደሚወስድ እዩት። በእንደዚህ አይነት መልኩ እንግዲህ ጥጥት አድርጌ ሁሉንም አጠጣዋለሁ። እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ ከእሱን ካጠጣ በኋላ ለ30 ደቂቃ ያህል እተውና አስቀምጠዋለሁ። ፍሪጅ ውስጥ ከተዋለሁኝ ከላይ
ከም በመቀጠል እንግዲህ ለ30 ደቂቃ እሱ እስኪ ሞላልን ድረስ በመቀጠል የከረሜሉን እናዘጋጃለን። እዚህ ጋር የከረሜል ዶዘ ነው ያለኝ እኔ ቤት ውስጥ አይደለም ያዘጋጀሁት አገዝቼ ነው። ወደ 400 ግራም የሚሆን ከረሜል ነው። እሱን ደግሞ እንንትን እንላለን ላላ እንዲል በእንደዚህ በማንኪያው መታመታ እናደርጋለን። እንደዚህ ወፍራም ስለሆነ ቀጠን እንዲልልን እንደዚህ ገልበጥ ገልበጥ ስናረጋው ራሱ ቶሎ ብሎ ላላ ይልልናል ማለት ነው። ይኸውላችሁ እንደዚህ ላላ ካለልን በኋላ ያዘጋጀነውን ኬክ እናወጣና ከላይ አድርገን ቅብት አድርገን እንዶክረዋለን። ከዛ አለቀ ተቀቀ በድጋሚ ለአንድ ሰዓት ያህል በፍሪጅ ውስጥ እንጨምረውና እንመገበዋለን። እንደዚህ እስከ ከታች ከላይ በቃ ከጥግ እስከ ጥግ እንዲደርስልን ሁሉም ቦታ ላይ ጣል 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 አድርገን በቀላሉ ላስላስ እናደርጋለን ማለት ነው። እንደዚህ ሁሉም ቦታ ላይ ካስቀመጥናቸው በኋላ በምንፈልገው መስኩ እንደዚህ ላስላስላስ አድርገን ከጥግ እስከ ጥግ እናዳርሰዋለን። በመቀጠል እንግዲህ ውድ ቤተሰቦቼ ከጥቅት እስከ ጥቅ ቆንጆ ሆኖ ደርሶልኛል ብለን ስናስብ በእንደዚህ አይነት መልኩ ደግሞ አስተካክል አስተካክል አድርገን እንዘይ እንደክረዋለን። እንደዚህ መስመር መስመር አድርገን በቃ በእንደዚህ አይነት መልኩ ላስላስላስ እናደርጋለን ማለት ነው። ይሁት እንግዲህ ውድ ቤተሰቦቼ የሚያምርና የሚጣፍጥ እንደዚሁም ሰርታችሁ ሞክሩት እያልኩኝ ውድ ቤተሰቦቼ ሞክሩት እዩ ብሉ እላለሁኝ። እንግዲህ ከወደዳችሁት ላይክ እንደዚሁም ሼር እንደዚሁም ሀሳባችሁን ኮሜንት ላይ በመስጠት ተባበሩ እላለሁኝ። በሌላ የምግብ አሰራር እንግዲህ እስከምንገናኝ እያልኩኝ አሁን ደግሞ ቆርጠን እናየዋለን ቆርጠን እናየዋለን ውስጡ ምን ይመስላል ከታችስ ምንድን ነው ብለን እናያለን ማለት ነው። ጨምለቅለቅ ያለች ቆንጅዬ ከረሜል ኬክ ነው። እንግዲህ ውድ ቤተሰቦቼ እንደዚህ አድርገን ሶፍት ስለሆነ ቀስ ብለን እንደዚህ ብድግ እናደርገውና ወደ ምንፈልገው ሳህን ላይ አድርገን እንመገበዋለን ማለት ነው። ይሁት እንግዲህ ውድ ቤተሰቦች እንዴት እንደሚያምር ደግሞ እንዴት እንደሚጣፍጥ እንግዲህ እኔ ልነግራችሁ አልችልም። ስሩ፣ ሞክሩ ነው የሁልጊዜ ምኞቴ መልእክቴ። ምን እንግዲህ እንደዛ ነው እላችኋለሁ። ውድ ቤተሰቦች ላይክ ላይክ ሼር ሼር ማድረጋችሁን አትርሱ እያልኩኝ በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ መልካም የስራ ሳምንት ይሆንላችሁ እያልኩ ሰናበታችኋለሁኝ። እዩት እንግዲህ እንደምትመለከቱት ውስጡ ምርስርስ ብሎ ወደ ላይ አውጥቶታል ማለት ነፍቶታል። እራሱ ወተቱና ክሬሙ እንደዚህ ንፍት አድርጎታል። እንደተለመደው ስሩ ሞክሩ እያልኩኝ በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ መልካም የስራ ሳምንት ይሆንላችሁ እላለሁ። በድጋሜ ሰላም ፍቅር ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን እያልኩ ሰናበታችኋለሁ። ባይ ባይ።